ከጤፍ ዱቄት አነባበሮ ሰራለሁ አነባበሮ ለመስራት የጤፍ ዱቄት እርሾ በርበሬ ቂቤ ነጭ አዝሙድ ጨው ዘይት ያስፈልገናል እርሾ ምናረጋው ለእንጀራ ካቦካነው ሊጥ ላይ ቀንሰን በሱ ማብካት እንችላለን አሁን ሊጡን እናቦካለን አሁን አብኩተን ጨርሰናል ትንሽ ይሄ ኩፍ እስከሚል ድረስ እንጠብቀዋለን አሁን ኩፍ ብሎልናል በሞቀ ውሃ ለመጋገር እንደሚመቸን አርገን እናቀጥነዋለን ብንፈልግ ወፍራም አርገን ብንፈልግ ቀጠን አርገን እናቀጥነዋለን ለመጋገር ደርሶልናል ዘይት የጨመርነው ዘይት ሊጡን ስናቦካ እንደ ፍላጎት ነው ካልፈለጋችሁ መጨመር ትችላላችሁ በባዶ መጋገር ዘይት ሳይገባ በኋላ ቂቤ ስለምንቀባው ከፈለግን ቂቤ ከፈለግን ዘይት እንቀባዋለን
በርበሬ እንቀባዋለን ቀዝቀዝ ሲል ቆርጠን መመገብ ነው